ሰላም ቤተሰብ እንዴት ናችሁ? ሁሉ አማን ነው? ሁሉ ሰላም። ኢንትሮዳክሽን ኦፍ ማኔጅመንት ዩኒት 4 ወይም ቻፕተር 4 ዘ ኦርጋናይዜሽን ፋንክሽን የሚለውን እንጀምራለን። ዘ ኦርጋናይዜሽን ፋንክሽን ዩኒት 4 ብለን እንጀምራለን። ሰብስክራይብ ያላደረጋችሁ ለዚህም ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። የነበራችሁ ላይክ እያደረጋችሁ ወደ ዛሬው ቀጥታ ክፍል እስኪ እንግባ። የዛሬው ክፍል ኮንሰፕትስ ኦፍ ኦርጋናይዜሽን ኮንሰፕቱ ምንድን ነው የሚለውን ዛሬ ለማየት እንሞክራለን። ዋት ኢዝ ኦርጋናይዜሽን ምን ማለት ነው? እንዲሁ ራሱ ቀላል ነው። ኦርጋናይዜሽን ምን ማለት እንደሆነ ቀጥተኛ የአማርኛ ትርጉምን ብንወስደው እንኳን በጣም ቀላል ነው። different authors gave various but supplementary definitions. Among others, the following are few. ብዙ ጸሐፊያን ስለ ኦርጋናይዚንግ ብዙ ብለዋል። ከነዛ ብዙ ከተባሉት ነገሮች ውስጥ ጥቂቶቹን ነው የምናይ ስለ ኦርጋናይዚንግ። የመጀመሪያው ኦርጋናይዚንግ involves establishments of an intentional structure roles through determinations and enumerations of the activities required to achieve the goals of the enterprise and each part of it. ምን ማለት ነው? ለዚህ ጋር ኦርጋናይዚንግ ማለት ብሎ ተነሳ። ኦርጋናይዚንግ ማለት በውስጡ ምን ይዛል? ኢንቴንሽናል የሆነ ስትራክቸር ኦፍ ሮል ማለት ፕላን የሆነ የታቀደ ስትራክቸር ያለው መዋቅር ያለው ኦርጋናይዚንግ ይባላል። እና ይሄ ስትራክቸርድ የሆነው ምንድነው የሚያደርገው ስንል ዲተርሚኔት ኤንድ ኢኖምሬት ዘ አክቲቪቲ ሪኳየርድ ቱ አቺቭ ዘ ጎልስ ኦፍ ዘ ኦርጋናይዜሽን። እያንዳንዱን አክቲቪቲ ዲተርማይን ያደርጋል ኦርጋናይዚንግ ማለት ነው። እነዛን አክቲቪቲዎች ምን ያደርጋል? ዲተርማይን ያደርጋል። ስለዚህ እነዛን አክቲቪቲ ዲተርማይን የሚያደርገው ለምን ዓላማ ነው? የእያንዳንዱን የኢንተርፕራይዙን እያንዳንዱን ጎል አቺቭ ለማድረግ each parts of it ይላል። the grouping of this activity ምን በመባል ይታወቃል? ሌላው ነገር ኦርጋናይዚንግ ግሩፕ ኦፍ ፒፕልስ አክቲቪቲ። ኦርጋናይዚንግ ማለት የሰዎች ስብስብ ተግባር the group of people's activity the groups of activity ይባላልና ምን አለው እዚህ ጋር the group of this activity, the assignments of such groups of activity to manager, the delegations of authority and informational relationship horizontally and vertically in the organization structure. ስለዚህ ኦርጋናይዚንግ ምን ማለት እንችላለን? አንደኛው ማለት የምንችለው the group of activity ማለት እንችላለን፣ ወይም the group of people's activity ማለት እንችላለን። ሌላኛው ደግሞ the assignments of groups of activity to the manager ማለት እንችላለን። ለማናጀሩ የተሰጣቸው አሳይመንት የምን አይነት አሳይመንት ነው? ግን ግሩፕ የሆነ አሳይመንት ነው። ኦርጋናይዚንግ ማለት የተሰጣቸው የሆነ የራሳቸው ስራ አላቸው። የሚሰሩትም በኦርጋናይዝ ነው፣ ኮላቦሬት ነው። ስለዚህ ምን ማለት እንችላለን? the assignments of groups of activity to the manager። ሌላኛው delegations of authority and informational relationship horizontally and vertically። delegation ማለት ስራ ክፍፍል ማለት ነው። እና ኦርጋናይዚንግ በጣም በብዙ መንገድ ዲፋይን ኦር ሚኒንጉ ሊሰጥ ይችላል በብዙ አውተሮች። ለምሳሌ በዚህ ኩንትዝና ዶኔል የሚባሉ ነው ይሄን የኦርጋናይዚንግ ዲፊኒሽን ወይም ኮንሴፕት የተናገሩት። it is one of the functions of the management
ከፋንክሽንስ ኦፍ ማኔጅመንት ከምንለው አንዱ ኦርጋናይዜሽን ነው። ምን አለ? ፕላኒንግ አለ ብለናል፣ ስታፊንግ አለ፣ አሁንም ኦርጋናይዚንግ አለ፣ ኮንትሮል አለ። ከዛ ውስጥ አንዱ ኦርጋናይዚንግ ነው። the one concerned with choosing what task are to be done የትኛው ተግባር የትኛው ታስክ ነው ደን መሆን ያለበት ሚለው የሚመርጥ ነው ኦርጋናይዚንግ። who is to done ማን ነው ያንን ተግባር ሊፈጽመው የሚችለው። how the tasks are to be grouped ያንዳንዱ ተግባራት እንዴት ነው ግሩፕድ ሆነን ልንፈጽማቸው የሚለውን ሁሉም በኦርጋናይዚንግ ውስጥ ያለ ነገር ነው። who is a report to whom who is a report to whom ሪፖርታችን ለማን ነው የምንሰጠው። and where discussions are to be made የት ነው የምንወያየው። ግሩፕ ዳርላ ኦርጋናይዝ ማለት ግሩፕ ሆነን ነው ስራዎችን ታስኮችን አክቲቪቲዎችን የምንፈጽመውና ከመፈጸማችን በፊት ዲስከስ ማድረግ መቻል አለብን። እሱ ሴት ላይ ነው የሚለው እያንዳንዱ እነዚህ ሁሉ ኦርጋናይዚንግ በውስጡ ያካተታቸው ለነዚህ ጥያቄዎች በሙሉ ምላሽ ይሰጣል ማለት ነው። it defines the part which each members of enterprise is expected to perform and the relation between such members to the end that their concerted endeavor shall be most effective to purpose of the enterprise ምንድነው ባጭሩ ይሄን ዲፋይን ሲደረገው እያንዳንዱ የኢንተርፕራይዙ የኦርጋናይዜሽኑ አባል ከእያንዳንዱ ኦርጋናይዜሽን የሚጠበቅ ነገር አለ። ከእያንዳንዱ ሜምበር የራሱ የሆነ ሪሌሽንሺፕ ያላቸው ስራቸው የሚያገናኛቸው አለ። እነዚህ በአጠቃላይ ኮላቦሬት ነው ተጣምረው ኤፊሺየንሲያቸውን ከፍ አድርገው ሲሰሩ በዚህ ድርጅት ውስጥ ምን አለ ይባላል። ኦርጋናይዚንግ በደንብ በትክክል እየተጠቀሙ ነው ይባላል ማለት ነው። ኦርጋናይዚንግ is a part of managing that involve establish an intentional structure of role for people to fill in organization። በቃ ይሄ መያዝ ይችላልላችሁ። ኦርጋናይዜሽን ለምሳሌ what is organizing ልትባሉ ትችላላችሁ። organizing is a part of managing ወይም one of the functions of management ማለት ትችላላችሁ። one of the functions of management that involve an intentional structure and planned intentional ማለት የታቀደ ስትራክቸርድ የሆነ ስለዚህ ምን ማለት ይቻላል unintentional ማለት ይቻላል or planned ማለት ይቻላል። ስለዚህ ምንድነው organizing is a part of managing or one of the functions of management that involves an intentional or planned structure of role for people to fill the organization in organization። ስለዚህ ኦርጋናይዚንግን ባጭሩ እንደዚህ ብለን መጨረስ እንችላለን። hence it is the functions of identifying, classifying, grouping, assigning various activity and prescribing authority relationship to create an organism and structure capable of accomplish predetermined objective። ኦርጋናይዚንግ እያንዳንዱን ስራዎች አይደንቲፋይ ሊያደርግ ይችላል ወይም ኦርጋናይዚንግ በውስጡ ስራዎችን ታስኮችን ወይም አክቲቪቲዎችን አይደንቲፋይ ያደርጋል፣ ክላሲፋይ ያደርጋል። ያ አንዱ የኦርጋናይዜሽን ጥቅም ክላሲፋይ ነው። ግሩፒንግ ኦርጋናይዚንግ ግሩፒንግ ያደርጋል። አሳይኒንግ ቫሪዮስ አክቲቪቲ አንደኛው ስራ ለአንደኛው ግሩፕ አንደኛውን ስራ ወደ አንደኛው ግሩፕ ምን ያደርጋል አሳይን ያደርጋል። እንዲሁም ሪሌሽንሺፕ ወይም አንደኛው ግሩፕ ከማን ነው ትእዛዝ የሚቀበለው፣ አንደኛው ግሩፕ ከየትኛው ማናጀር ነው ትእዛዝ የሚቀበለው፣ የየትኛው ማናጀር ነው ስራ የሚፈጽመው የሚለውን ሁሉ ሪሌሽንሺፕ ኦፍ አውቶሪቲ ኦርጋናይዚንግ ውስጥ ይይዛል ማለት ነው። as we can see from the above definition ወይም ከዚህ ዲፊኒሽን ያየነው እንደማለት ነው። አሁን ከዚህ ዲፊኒሽን ያየነው ይሄኛው ነው። በቃ በአጭሩ ኦርጋናይዚንግ ምን ብለናል? is a part of managing or one of the functions of management that involves
unintentional or planned structure of role for people to fill in the organization ብለናል። As we can see the above definitions and many other definitions given by other authors are በተለያየ ጸሐፊያን አውተሮች የተለያየ ምንንግ ይሰጠዋል ስለ organizing. Organizing is a process and it involves this activity. So general ስናደርገው እችን ትይዙልኛላችሁ። Organizing is a process that involve እዚህ ጋር የተዘረዘሩት አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ኦርጋናይዚንግ ሂደት ነው። እናም በውስጡ ምን ይይዛል? የመጀመሪያው ምንድነው? identifying the key activities necessary to achieve the objective። ኦርጋናይዚንግ ሂደት ነው። በውስጡ ምን ይይዛል? እያንዳንዶቹ በጣም ቁልፍ የሚባሉ ተግባራት ታስክ አክቲቪቲ በውስጡ ይይዛል። ለምንድን ነው የሚይዘው? የኦርጋናይዜሽኑን ጎል አቺቭ ለማድረግ የኦርጋናይዜሽን ኦብጀክቲቭ አቺቭ ለማሳካት። ሌላውስ ምን ይይዛል ስንል ሁለተኛው ኦርጋናይዚንግ ሲነሳ መቅረት የሌለበት ነገር ግሩፒንግ የሚባል ነገር። ኦርጋናይዚንግ ሲነሳ ግሩፒንግስ ኦፍ ኦር ክላሲፋይስ ኦፍ ዘ አክቲቪቲ ክላሲፋይስ ኦፍ ዘ ታስክ ይነሳል። ሶ ሁለተኛው ደግሞ ኦርጋናይዚንግ ሂደት ነው እና በውስጡ ሊይዘው የሚችለው ነገር ግሩፒንግ ኦፍ ዘስ አክቲቪቲ ግሩፒንግ ኦፍ ዘስ አክቲቪቲ ኢን ማኔጀብል ማነር። ስለዚህ እነዚህን አክቲቪቲዎች ግሩፕ ያደርጋል ኦርጋናይዜሽን። ሶስተኛው assignments of each groups of activity to a manager who has the authority and responsibility to manage group ፈጥረናል። ስለዚህ እያንዳንዶችን አክቲቪቲ የእያንዳንዶችን የግሩፕ አክቲቪቲ አሳይን እናደርጋለን። አሳይን ማድረግ የትኛው ግሩፕ የትኛውን ስራ ይሰራል፣ የትኛው ግሩፕ የትኛውን ስራ ይሰራል የሚለውን አሳይን እናደርጋለን። ይሄም በኦርጋናይዚንግ ኢንቮልቭ ያደረገው ሶስተኛው ነው። አራተኛው ደግሞ ዴሊጌሽን የሚባል ነገር የለም። ዴሊጌሽን ምን ማለት ነው ብያለሁ? የስራ ክፍፍል ማለት ነው። ሌላ ነገር አይደለም፣ አዲስ ነገር የለውም። delegations of authority to manager so as to accomplish their duty efficiency በአፈጻጸም አንፃር የስራ ክፍፍል የስልጣን ክፍፍል ይሰጣል። ይሄኛው ግሩፕ አንተ ሊድ ታደርጋለህ ምክንያቱም የተሻለ ኢፊሺየንሲ ስላለ ይባላል። ይሄኛውን ግሩፕ ደግሞ አንተ ማኔጅ ታደርጋለህ ምክንያቱም ከነሱ የተሻለ አንተ ኢፊሺየንሲ ወይም አፈጻጸም ስላለ ይባላል። እና ዴሊጌሽን በውስጡ ኦርጋናይዚንግ ዴሊጌሽንስ ኦፍ አውቶሪቲ እንደሚይዝ መገንዘብ ይገባል። ሌላኛውና የመጨረሻው ኮኦርዲኔሽንስ ኦፍ ዲፈረንት ግሩፕስ ኦፍ አክቲቪቲ። በአንድ ኦርጋናይዜሽን ውስጥ ብዙ ስራዎች የሚሰሩ ግሩፕ ሊኖሩ ይችላሉ። በአንድ ኦርጋናይዜሽን ውስጥ ብዙ ስራዎች የሚሰሩ ግሩፖች ሊኖሩ ይችላሉ። እነዛ ግን በአንድ ላይ ኮኦርዲኔት ተጣምረው አብሮ በጋራ ሆኖ ካልሰሩ ኦርጋናይዚንግ ልንለው አንችልም። ስለዚህ ኮኦርዲኔሽን የሌለበት ስራ ኦርጋናይዚንግ ሊባል አይችልም ባጭሩ። ስለዚህ ኦርጋናይዚንግ involves coordinations of different groups of activity either horizontally እንግዲህ ምናልባት ኮኦርዲኔት የሚያደርጉበት መንገድ ሆሪዞንታሊ ሊሆን ይችላል፣ ቨርቲካሊም ሊሆን ይችላል። ብቻ ግን ኮኦርዲኔሽን ከሌለ ኦርጋናይዚንግ የለም። ይሄን እንድታውቁ ፈልጋለሁና so it is also possible to see that organizing is a process of creating a coherent whole or organization, whereas organization is any human association that achieve some common objective of members of a group. Organizing የምንለው process of
በቃ ጠቅላላ ኦርጋናይዜሽኑን ወይም ዘ ሆል ኦርጋናይዜሽን ወይም ዘ ሆል ቢዝነስ ኢንተርፕራይዙን ኦርጋናይዚንግ ይወክለዋል። ይሄ ማለት ኦርጋናይዚንግ ኢዝ ኤ ፕሮሰስ ኦፍ ክሪኤቲንግ ኮሄረንት ኦፍ ሆል ኦብጀክቲቭስ ሆል ኦርጋናይዜሽን ስንል ግን ማንኛውም ቢዝነስ እዛ ቢዝነስ ውስጥ የተለያየ ስራ የሚሰሩ ኦርጋናይዜሽን ይባላል። ይሄ ማለት ኦርጋናይዜሽን ሲነሳ የኦርጋናይዜሽኑ ህንፃው አለ፣ በውስጡ የሚሰሩ ሰዎች አሉ። እነዚህ ሁሉ በአንድ ላይ ኦርጋናይዜሽን ይባላሉ። ለምሳሌ ኦርጋናይዜሽን ፕራይቬት ኮሌጅ ወይም የግል ኮሌጆች ኦርጋናይዜሽን ናቸው። እንዲሁም ሆስፒታል ኦርጋናይዜሽን ነው። ጤና ጣቢያ ኦርጋናይዜሽን ነው። ትምህርት ቤት ኦርጋናይዜሽን ነው። ትምህርት ቤት የራሱ የሆነ ዓላማ አለው፣ በውስጡ ብዙ ሰራተኞች አሉት። ኦርጋናይዜሽን ነው። ስለዚህ ኦርጋናይዜሽን ማለት ኤኒ ሂውማን አሶሲዬሽን እዛ ኦርጋናይዜሽን ነው ለማለት ብዙ ሰው መኖር መቻል አለበት። ኤኒ ሂውማን አሶሲዬሽን ክሬት ቱ አቺቭ ሳም ኮመን ኦብጀክቲቭስ ኦፍ ሜምበርስ ኦፍ ግሩፕ። ጤና ጣቢያ ማህበረሰቡን ሶሳይቲውን በሕክምና ማገልገል ነው። በቃ ምንድነው ኮመን ኦብጀክቲቫቸው ይሄ ነው። ትምህርት ቤት አካባቢ ያሉ ተማሪዎችን የተሻለ እውቀትን ይዘው እንዲያድጉ ማስተማር ነው። ሌላ ኮመን የሆነ ሌላ ለየት ያለ ዩኒክ የሆነ ኦብጀክቲቭ የላቸውም። ኦርጋናይዜሽን ናቸው እነዛ። ሶ ኢን አዘር ወርድ ኦርጋናይዚንግ ኢዝ አ ፕሮሰስ፣ ኦርጋናይዜሽን ኢዝ ሶሻል ግሩፕ። ስለዚህ ኦርጋናይዚንግ የምንለው ለምሳሌ እስኪ ልናገር። ለምሳሌ እናንተ ውስጥ ወይም አንድ ኦርጋናይዜሽን ወይም የሆነ ትምህርት ቤት የግል ትምህርት ቤት ውስጥ ወንበር ዝብርቅርቅርቅ አለ። ወንበሩን በየክፍሉ እያስገባችሁ ኦርጋናይዝ አደረጋችሁት። በደንብ መስመር እያሳያችሁ ታስቀምጣላችሁ። በዛ ጊዜ ወንበሩ ምን እያደረጋችሁት ነው? ኦርጋናይዝ እያደረጋችሁት ነው፣ እያደራጃችሁት ነው። ኦርጋናይዚንግ ማለት ሂደቱ ነው። ኦርጋናይዜሽን ደግሞ ተቋሙ ነው፣ ሶሻል ግሩፕ ነው። እዛ ኦርጋናይዜሽን ውስጥ የሚሰሩ ሰራተኞች፣ እነዛ ሰራተኞች የሚሰሩት ፎር ኮመን ኦብጀክቲቭ ነው። ትምህርት ቤት ውስጥ የሚሰራ ሰራተኛ በሙሉ ምንድን ነው? የማህበረሰቡን ተማሪዎችን በስነ ስርዓት እውቀት ይዘው እንዲያድጉ አሪፍ በሆነ አእምሮ እንዲቀረጹ ማድረግ ነው ኮመን ኦብጀክቲቭ። ሌላ ኮመን ኦብጀክቲቭ የለም። ስለዚህ ኦርጋናይዚንግ ፕሮሰሱ ነው። እዚህ ጋር ባጭሩ ኢን አዘር ወርድ ተብሎ የተቀመጠው ይበቃል፣ በጣም በቂ ነው። ኦርጋናይዚንግ ኢዝ አ ፕሮሰስ፣ ኦርጋናይዜሽን ኢዝ ኤ ሶሻል ግሩፕ። በጣም ጥሩ። ስለዚህ ኦርጋናይዜሽን ምን ማለት እንደሆነ በትንሹ ዛሬ አይተናል። ቀጣይ ክላስ ኔቸር እንገባለን። ተፈጥሮ ምንድን ነው የሚለውን ኔቸር ኦፍ ኦርጋናይዚንግ እንገባለን። ስለ ኦርጋናይዚንግ ምን ማለት ነው፣ ኦርጋናይዚንግ በውስጡ ሊይዛቸው የሚችሉ ነገሮች ለማየት ሞክረናል። ይሄንን ቪዲዮ ስታዩ ፕሊስ በቪፒኤን ብታዩት ለኛ ይመረጣል። ሌላው ነገር ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ሁሌም እንደምንለው ቤተሰብ በመሆን ትጠቀሙበታላችሁ፣ አትጎዱበትም። ይሄን ቻናል ስለነበረን ቆይታ አመሰግናለሁ። መልካም ጊዜ